አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአርሰናል ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። በያላችሁበት አላህ ይጠብቃችሁ። እንሻላ ዛሬ አንዳንድ ሰዎች የሆነ ኸይረ ስራ ስትሰሩ ምንም ሁሉ ነገር አልጋ ባልጋ የሚመስላቸው ሰዎች አሉ። የሆነ ነገር እንትን ካለ ብሩ ላንች ወስደሽው እንዲህ አድርገሽው ለራስሽ ተጠቀመሽበት ምናምን የሚሉ ሰዎች አሉና እዚህ ጋር በመጀመሪያ እንደዚ አይነት ኸይር ስራ የምትሰሩ እህቶች፣ ወንድሞች ያው ትልቅ ሰብር፣ ትዕግስት መኖር አለበት። ምክንያቱም ይሄ በማንኛውም ሰው ላይ የሚያጋጥም ነው። ከዚህም በላይ ሌሎች ነገሮች ሊያጋጥሙ ስለሚችሉ ያው መናደድም ሆነ ምን ማለት የለብንም። ለምሳሌ እህታችን ለምለም አይታችኋል፣ በጣም እያለቀሰች ነበረ። በተሰጣት ኮሜንትም ይሁን በውስጥ በግል በተላከላትም ነገር ማለት ነው። እና እህት ለምለም እዚህ ጋር የሆነን ነገር ማለት አንቺ አሁን የሆኑ ሰዎች ይህንን ስራ ሰራሽ፣ ይህንን ስራ ስትሰሪ በመጀመሪያ ያው ከፈጣሪሽ ጋር ነው። የሆነን ነገር ማንኛችንም ስንሰራ ከፈጣሪያችን ጋር ያገናኘናል ብለን ወይም ፈጣሪያችን ለማስደሰት ነው እንጂ ሰውን ለማስደሰት አይደለም። ስለዚህ ምንም ፈተና ቢያጋጥመን ለፈጣሪያችን ነው መስጠት ያለብን። ሰው ስለሆን ደግሞ እኛ የምንሰራው ማንኛውም ስራ፣ ማንም ሰው የሚሰራው ስራ ማለት ነው፣ ማንኛውም ሰው የሚሰራው ኸይር ስራ ሰዎችን ለማስደሰት ወይም ሰዎችን ሙሉ ለምሳሌ ብዙ ሰዎችን አስደስታለሁኝ ማለት አይቻልም። ሀሳቡን ሰምተውት የሚቀበሉት የሚወዱት አሉ፣ ሀሳቡን ሰምተውት ደግሞ የሚጠሉት አሉ። እና ሁሉንም ሰው ማስደሰት አይቻልም። ስለዚህ የሆነ ሰዎች ወቀሱሽ ምንም ማለት አይደለም ማለት ይህ ነገር ወደፊትም ሊቀጥል የሚችልበት ነገር ሊሆን ይችላል ማለት ነው። መወቀሱ ምን ማለቱ የሚቀጥል ሊሆን ይችላል። ሁሉንም ሰው ማስደሰት አይቻልም። የሆነ ሰው ሀሳብሽን በሰራሹ ነገር ሊገድፍሽ ይችላል፣ የሆነ ሰው ደግሞ ላይገድፍሽ ይችላል። የሆነ ሰው የተለያየ አስተያየት ሊመጣ ይችላል። በመጀመሪያ ሁሉንም ሰው ማስደሰት አይቻልም ማለት ነው። ሁሉም ሰው የኔን ሀሳብ ይቀበለኛል ማለትም አይቻልም። ሲጀመር ሰዎችን እናስደስታለን። በቃ ሁሉንም ሰው አስደስታለሁ ማለት የራስን ደስታ ማጣት ሁሉ ያመጣል ማለት ነው። ስለዚህ ማንም ሰው ኸይር ስራ ሲሰራ ፈጣሪው ጋር ለመገናኘት ብሎ ነው። እና እዚህ ጋር አንዳንድ ደግሞ ብር የምትሰጡም ሆነ ምንም የምታደርጉ እህቶች ኸይር ስራ ላይ ማለት ነው የሆነ አልጋ ባልጋ ሁሉ ነገር አይሆንም ማለት እናንተ ያንን ብር አውጥታችሁ ከምትሰጡ በላይ እዛ ጋር ብሩን ተቀብሎ የሚያከፋፍለው ሰው ጋር በጣም ብዙ ነገሮች እንትን ይልበታል፣ ይደርስበታል። አንደኛ ከሀገር ሩቅ ሊሆን ይችላል። ለምሳሌ አሁን እሷ ከቡታጅራ ነው የመጣችው። ከቡታጅራ እዛ ድረስ ሂዳ መስጠቷ ለራሱ ትልቅ ነገር ነው ማለት የራሷ የምትለውን ነገር ትታ ነው የምትሰራው። ማንም ሰው ቢሆን ኸይር ስራ ላይ ሲሳተፍ በቀላሉ ከግሩፖች እንጀምር ማለት ነው። በቀላሉ ግሩፖች ላይ ያው የሰራችሁ ሰዎች ታውቁታላችሁ። ግሩፕ ላይ ስትሰሩ አድሚን ሆናችሁ በተለይ ስትሰሩ ስንት ብር ገባ፣ ማን ገቢ ያደረገ፣ እንዴት ገቢ ሆነው ወደ ኢትዮጵያ ተላከ ወይ፣ የሚፈለገው አላማ ዋለ ወይ፣ ብዙ ነገር አለባችሁ ማለት ነው። በትንሹ ማለት ነው ብዙ ነገር አለ። እዚህ ጋር አሁን እዚህ ግሩፕ ላይ ሆኖ የሆነ ብር ሲሰባሰብ ሙሉ ኃላፊነት ያለው አድሚናቶች ጋር ነው። እና አድሚናቶች ጋር በውስጥ እየመጣ ሪከርድ የሚያደርግ ሰው አለ። የሚገርማችሁ ነገር ሪከርድ ሲያደርጉ እንኳ ማለት ነው ትንሽ የማያደርጉ ሰዎች አሉ። ቢያንስ በቃ 5 ደቂቃ፣ 6 ደቂቃ፣ 7 ደቂቃ እስከ 12 ደቂቃ ሪከርድ የሚያደርጉ አሉ። በጣም እንትን በሚል ሁኔታ ማለት ነው ያንን ሁሉ
ጥሩም ይናገራል፣ መጥፎም ይናገራል። ብዙ ያጋጥማል ማለት ነው። ስለዚህ ኸይር ስራ የምትሰሩ እህቶች፣ ወንድሞች ትዕግስት ያስፈልጋል። የእናንተ አላማ ዋናው የሚሆነው እዛ ኸይር ስራ ላይ ጠንክራችሁ በቃ ይህን ኸይር ስራ ሰርታችሁ ግንኙነታችሁ ካላ ወይም ከፈጣሪ ጋር ለመሆን ብቻ ነው እንጂ ማንንም ሰው አስደስታለሁ ምንም ፈተና ሊመጣ ይችላል። ምንም ነገር በላሹ ለራስሽ አረግሹ እንዳደረግሹ ይሄ ያለና የተለመደ ነው። ይሄ ለራስሽ ትበይዋለሽ፣ ለራስሽ ነው እንደዚህ የምታረጊው፣ ለራስሽ አዋተሽ ነው ምናምን። ይሄ ማለት አንዳንድ ሰዎች ላይ በፊት መጥቶባችሁ ወይም እንደዚህ ተብላችሁ ሳታውቁ ስቀሩ ልክ የሆነ ነገር ሲናገሯችሁ የሚከፋችሁ ሊኖር ይችላል እና እንደዚህ ስለተባላችሁ ልትበይ ነው ለራስሽ፣ በላሹ ለራስሽ የሆነ ነገር አድርግሽበት ለሚላችሁ ቦታ አትስጡ። ይሄ ወደፊትም የሚኖር ነገር ነው፣ አሁንም ያለ ነገር ነው ማለት። አንዳንድ ሰዎች እንደዛ የሚሉ አሉ። ኸይር ስራ ደግሞ ሲሰራ በጣም ቀላል ነገር አድርገው ያስቡታል። ከመጀመሪያው ከግሩፕ ጀምሮ አድሚናቶች ላይ በግሩፕ እንኳ የሚሰበሰብ ብር ማለት ነው። ቀጥታ ባንክ የሚገባ እንኳ ባንክ ይገባል፣ እዛ ጋ ያለ ሰው ያከፋፍለዋል። በግሩፕ የሚሰበሰብ ብር ግን አድሚናቶች በጣም ትልቅ ኃላፊነት አለባቸው። ማን ገቢ ያደረገ ማን ነየተ እሱን መመዝገብ አለበት። ገቢ ከተደረገ እና ከተሰበሰበ በኋላ ኢትዮጵያ ይላካል። ከተላከ እሱንም መረጃ መቅረብ አለበት። በጣም ብዙ ነገር አለ ማለት የራሳቸውን ስራ የመዳም ስራ ሲጨርሱ እንደገና ያንን ሂሳብ ማድረግ ሁሉ አለ ማለት ነው። የገንዘብ ሰብሳቢ ስትሆኑ ምን ስትሆኑ በጣም ብዙ ነገሮች አሉ። ነገር ግን ለሚያዩ ሰው ዝም ብሏል አይደል? አባላት ሆኖ ለሚያዩ ሰው በጣም ቀላል ስራ፣ የማይከብድ ስራ ሊመስል ይችላል። ግን ትክክለኛ ስራውን የምትረዱት እዛ ስራ ላይ ስትሰሩ ብቻ ነው ልንረዳው የምንችለው። እና እህት ለምለም ምንም ነገር ቢሉሽ ምንም ብትባይ በዚህ ነገር ሊከፋሽ እና ልታለቅሽ አይገባም። ይሄ ነገር ወደፊትም ሊመጣብሽ ይችላል። ስለዚህ አንቺ ታጋሽ እና ከፈጣሪሽ ጋር ብቻ ለፈጣሪ ብለሽ መስራት ብቻ ነው ያለብሽ። በተለይ ኢትዮጵያ ላይ ሆኖ ብር ተልኮላቸው ሌላ ቦታ ሂዶ ብር የሚያከፋፍሉ ማንኛውም ነገር ገዝተ የሚሰጡ ሰዎች ሀቂቃ በጣም የሚመሰገኑ እና በጣም ጎበዝ ናቸው። አንደኛ የራሳቸውን ህይወት ትተው ነው የሆነ ቦታ ሲሄዱ የራሳቸውን ህይወት ትተው ነው የሚሄዱት። እዛ ሂደው ሁለት ቀንም ፈጀባቸው ሶስት ቀንም ፈጀባቸው ያንን ነገር አከፋፍለው እንደገና ወደ ሌላ ተመልሰው በጣም ብዙ ማለት ነው የራሳቸውን ስራ ራሱ ትተው በኸይር ስራ ላይ የሚሳተፉ ወንድሞች አሉ። በተለይ ኢትዮጵያ ላይ ያሉ በጣም ጎበዝ ወንድሞች አሉ። ከስልጤ ተነስተው ደሴ የሚሄዱ አሉ። እኔ የማውቃቸው ከስልጤ ክልል ተነስተው ደሴ ለኸይር ስራ ብለው የሚሄዱ ወንድሞች አሉ። እነዛ ሰዎች ስራ ስለሌላቸው ነው አይደለም፣ እዛ ድረስ ሄደው የሚሰጡት አይደለም። ነገር ግን በቃ ለነገ ላኪራ ቤታቸው ጥሩ ነገር ስለሚፈልጉ ነው። ይችም እህታችን ከቡታጅራ ተነስታ ደሴ ሂዳ አከፋፍላ ሰጣ ያላት ማለት እንግዲህ እንዳለችው የተላከላት የተወሰነ ብር ነው። ያንን ብር አከፋ እንትናለች ማድረግ ያለባትን ቦታ አስያዘች። ስለዚህ በውስጥ መስመር እየሄዳችሁ እንደዚህ ነው ማለት የሆነ ነገር ላይ የሆነ ነገር ስናየው ለተመልካች ወይም ለፈራጅ በጣም ቀላል በቃ ነገሮች ሁሉ አልጋ ባልጋ ሊሆን የሆነ ይመስልናል፣ ግን አይደለም። በጣም ብዙ ፈተናዎች አሉበት፣ ብዙ ነገሮች አሉበት። እነሱም የራሳቸውን ህይወት እየተው ነው ሌላ ሀገር የሚሄዱት እና ቀላል ነገር አድርገን ማሰብ የለብንም። ብቻ በተለይ በኸይር ስራ ላይ መሳተፍ አለብን። መስራት ባንችል እንኳ እንትን መሆን የለብንም፣ እንቅፋት መሆን የለብንም። ያንን ሰው ማመስገን እንኳ ባንችል ገብተን በቃ መጥፎ ነገሮችን መጥፎ ቃላቶችን መናገር የለብንም። ማመስገን ካልቻል ዝምታም እኮ ዝም ነው። ከቻላችሁ መልካም ተናገሩ፣ ካልቻላችሁ ዝም በሉ ነው አይደል የሚለው። ስለዚህ ዝምታም አንድ ጥሩ ነገር ነው። ሰዎችን ማበረታታት ጥሩ ነው። ምሳሌው
እንዴት ነው ቀጥይበት ማለት ባንችል በገብተን የሆነ ነገር በቃ ብዙ ብዙ አላችሁ ሀቂቃ ገብታችሁ በጣም ከአንዳንድ ሰውማ እንዴት ይሄ ነገር ከሱ ወጥ እና ከቻልን እንስራ የሚሰራ ሰዎችን እናበረታታ ካልቻልን ደግሞ ያው ዝም እንበል። ጀዛኩም አላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱሁ።